የእናቴን ዘመዶች ታውቂያቸዋለሽ? ማለት አጠገቤ ምንም የስጋ ዘመድ እንደሌለ አውቃለሁ። በእርግጥ እሜ ከዘመድም ከእናትም በላይ ናት። ገቡ በመጀመሪያ ኮመንት ላይ ሱ ብላችሁ ጻፉ ሱ ብላችሁ ጻፉ ሱ ብለው ይጻፉት እንዳለ ሲበሏቸው ሲበሏቸው እዚህ ጋር ባልዲ አንጠጥየላችኋለሁ ባልዲው እስኪ ሞራ ድረስ ታታታታታታታታ አድርጉ ባልዲው መምጡ መፍሰሳት እዚህ ጋር ማንቆርቆሪያና ማንቆሽሽ ያለሉ እነሱን ያዟቸው ፎሎ አድርጓቸው አዎ አሁን ጌም እየተጫወቱ ነው ጌም እየተጫወቱ ነው ጌሙን እንዳንሸነፍ እንዳንበላ አሁን ሽንኩርት ያላችሁ ሰዎች ሽንኩርት ያላችሁ ሰዎች ሽንኩርት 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 አሁን ቲማቲም ያላችሁ ሰዎች ቲማቲም ያላችሁ ሰዎች ኦ ማይ ጋድ በቃ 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 አሁን አሁን የውላጁ ደብል ደብል መጥቷል ደብል መጥቷል ደብል መጥቷል አተርክክ የውላጁ ስጋን የሚተኩ ነገሮችን ባቄላ አተርክክ ምስርክክ ያላችሁ ሰዎች ምስርክክ ካራ አረ ምስርክክ አረ ምስርክክ ወይ እንዴ ከበቀል የምታነጹበትን እድል ታገኛላችሁ። የበደሏችሁን ሰዎች መልሶ ለመግዳት መልሶ ለመስበር ብዙ ምክንያት ሊኖራችሁ ይችላል። ነገር ግን ለነሱ ይቅርታችሁን ስትሰጧቸው ራሳችሁን የተሻለና መልካም ሰው የምታረጉበትን እድል ታገኛላችሁ ማለት ነው። አስታውሱ፣ መርዝ መጀመሪያ የሚበክለው የተቀመጠበትን እቃ ነው። የነሱን ቂምና በቀል በያዛችሁ ቁጥር ራሳችሁን በየቀኑ እየገደላችሁት ነው ማለት ነው። ስለዚህ የእናንተን ይቅርታ በጸጸት ውስጥ ነው ለሚጠብቁ ልቦች ይቅርታችሁን በመለገስ ራሳችሁን አድኑ። መልእክቱን ከወደዳችሁት ፎሎ፣ ላይክ፣ ሼር ማድረግ እንዳትረሱ። አመሰግናለሁ። ይሄ ተንኮረኛ ጓደኛዬ ጨዋታው እኮ አይጠገብም። አሁን መጥቶ ምን ይለኛል? እጮኛዬን ይሄ ዝናብ በጣም ነው ያማረራታለኝ። ለምን እለዋለሁ? በጣም አጭር ከመሆኗ የተነሳ ዝናብ ሲዘንብ ፊቷን ሁለቴ ነው የሚመታታለኝ። እንዴት እለዋለሁ? አንዴ ከላይ ሲወርድ አንዴ ከመሬት ነጥሮ። ያንተስ ከፋ ጓደኛዬ፣ ያንተስ ከፋ። ዛሬ ያለ ሀዘን ያልፋል። ዛሬ ያለ ማጣት ነገ በማግኘት ይተካል። በፍጹም ሀዘን ለዘላለም ሊኖር አይችልም። በእርግጥ ደስታም ለዘላለም ሊኖር አይችልም። መፈራረቅ የህይወት አንዱ ገጽታ ነው። ነገር ግን ይስጥልኝ። ስም ማን ነው? ሹሉቃ። እ? ሹሉቃ። ኦኬ፣ ሹሉቃ ልጅ ነህ? ሹሉቃ ልጅ ነኝ። ያው አባቴ ባለፈው ውድድር ሶዳደር ነበረ። በአንደኝነት ደረጃ ማዳቢ አልፎ አሁን እሱ ማዳኝነት ላይ ነው ያለው። ምን ማዳኛት ላይ? አሀ፣ በዳኝነት ላይ ነው የሚገኘው። ልክ እንደዛ ነው። ስለዚህ አንተን ልጁን ተወዳዳሪ አድርጎ ዛሬ ልኮሃል። እሱ ዳኝነት ስላለ ማለት ነው። ምንድነው ታዳ? ምንድነው የምትኖረው? እስቲ አዲስ ተወዳዳሪ ስለሆንክ አንዳንድ ጥያቄዎችን እንጠይቅ። ለቅሶ ከጀመርክ ምን ያህል ጊዜ ሆነ? ያው እንግዲህ ለቅሶ ከጀመርኩ በጣም ረጅም ጊዜ ነው። ቢያንስ ከዚህ እስከዛ ማክል ረጅም ርዝማኔ አለው። ባደም እና እዛ ነው የጀመርኩኝ። ርዝማት አለው። ከየት ነው የመጣኸው? ከቤት። ከቤት? ኦኬ። ከቤት ነው የመጣኸው ማለት? ሰፈር ሰፈራችን ለተሰው
ጠፋሽ። የቁን ጥያቄ አለ። ስትመጣ ኤርፖርት ላይ ያደረከው የጂጂ ቲሸርት ነበር እና በጣም ብዙ ሰዎች ወደውታል እና ምንድን ነው ምክንያት ያደረክበት ምክንያት? ያው ጂጂ ምን ጂጂ አገመች እንወዳታለን ማለች በቦታ ሁሉ ፍቅራችን እንዲደርሳል እንግዲህ ብዙ ሰው እንደወደደው ለእኔም ደርሰኛል። ግን ያው እንወዳታለን ጂጂ ስለምንወዳት ነው ያ ቲሸርት። እንግዲህ አንዳንድ ሰዎች ያሉት እንግዲህ አሜሪካ መምጣት ካልቀረ ወደ ሀገር ቤት ስትመለስ ይሄ ከሀገር ቤት ያሉ አድናቂዎች የመጣ ነው ጂጂን ሄደ አግኛት የሚሉ ኃላፊነት ሰዎች አሉ። አዎ ብዙ የሚደረጉ ነገሮች ሊኖሩ ይችላሉ፣ የምንሞክራቸው ነገሮች ይኖራሉ። ግን ለዚህ ፐብሊክ ላይ የምናወጣው ነገር አይሆንም። ብናገኛት ግን እኔ ባት ደስ ይለኛል፣ ባቅባት ደስ ይለኛል። እንደ እግዚአብሔር ፈቃድ ውስጥ እንደዚህ ብቻ ነው ማለት የምንችለው። አደያይኔ ያተረፍኩሽ እኩያዬ የምገበይ ተስፋ ካይንሽ ሁሌ ብሩህ ጎኔ ካለሽ ደምቀሽ ፍቃት የምትሰጪ ሳቅሽ ስንቄ የሚሆነኝ አደይ ልቤ አደይ ነፍሴ መሳሳል ሞገሴ ነው።